በመከታተል ላይ የምትገኙት እጭክ በጣም አርጋችሁ የምትወዱትን እሁድን በኢቢኤስ ነው። ወው ብልክ ያለውን ዝግጅታችን ንቀት ለሎም ይገኝ። አዎ እንግዲህ ወደ ቀጣዩ ዝግጅታችን እንተላለፍ ነው። ስንተላለፍ የምዳገኘው ትንሽ አጠር ያለ አጠር ያነሰጠበት ለሰራተኞች ለሁለት ሰራተኞች እረፍት ሰጠን እኛ ምንሰራበት ፕሮግራም ነው። አዎ ምንድነው እንግዲህ ዛሬ ወኪል ሹፌር ወክለን ሰው የነዳን ከተማውን ለሰውየው መኪናውን እናስረክባለን። አዎ ባታስረክበው ነበር የሚገርመኝ። ለምን እንትን አሉኩ እንትን የሚጠጡ ምናምን አላ ስታመሽ ቁጥር ትደውላለ 6017 ላይ ድውል አድርገ እንደጨበሰ ሰውየው ሙዱን እንደያዘ ቤቱን እናስገባለን። ሳያጣው ሙዱን ቤቱ ይገባል። ፕሮግራማችን ይከተላል እንግዲህ ተከተሉን አብረን። በኢቢኤስ አሁንም እንደቀጠለ ነው የሚገኘው። አሁንም በፕሮግራሞቻችን እየተዳናችሁ እንደሆነ በመተማመን ወደ ቀጣዩ ዝግጅታችን ተሻግረናል። እንግዲህ ዛሬ ደግሞ ወጣ ብለናል። አዎ ትንሽ እረፍት እንሰጥበት ሰዓት ላይ ነው የምንገኘው። አሁን ያለነው በትክክል ሰላም ሲቲ ሞል አራተኛ ፎቅ ላይ እንገኛለን። የሹም ሹፌር እና ሼር ትሪፕ እንዲህ አይነት አገልግሎት የሚሰጥ ካምፓኒ ነው እና እዛ ነው የምንገኘው። እንግዲህ እስቲ ከባለሙያዎቹ ጋር ደግሞ ምን እንደሚሰሩ ስራቸው እንዴት እንደሆነ እንዴት እንደሚያገለግሉ ሹም ሹፌር ምን ማለት እንደሆነ እንዲሁም ደግሞ ሼር ትሪፕ ምን እንደሆነ ጥቅሙን እንዴት እንደሚሄድ አገልግሎታቸው ያስረዱናል። ከእነሱ ጋር አጠር ያለ ቆይታ እናደርግና ወደ ስራችን ነው የምንሄደው። እረፍት ልንሰጥ ነው። ለሁለት ሰዎች እንደተለመደው እረፍት እንሰጣለን። እውነት ሪናት? አዎ። መልካም ቆይታ አብራችሁን ቆዩ። ተነስተልን ባደረ መጣችሁ። እግዚአብሔር ይመስገን አለና ሰላም ነው። ትንሳኤ እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን አለና ሁሉ ሰላም እንኳን ደህና መጣችሁ። እንግዲህ ከኢቢኤስ ቴሌቪዥን ነው የመጣ ነው። እሁድን በኢቢኤስ ፕሮግራማችን ተከታተሻል ብዬ አስባለሁ። ለሰራተኞች ጋር ይሄድ እንደዚህ እረፍት እንሰጣለን። ሁለት ሰራተኞችን ዛሬ ልናሳርፍ ነው የመጣ ነው። እና ትንሽ እረፍት ነው ብዙ አይደለም። እሺ ትንሽ እረፍትም ጥሩ ነው። ሰራተኞቻችን የሥራውን ድካም የሥራው ጸባይ ምን እንደሚመስል ያንን ለማሳየት ነው። እሺ እሺ ደስ ይለናል። እንኳን ደህና መጣችሁ። እንኳን ደህና ቆይሽ። ማዛ ባላሎ ሀንጉጓ ትሬዲንግ ይባላል። የድርጅቱ ማኔጀር ነኝ። ሀንጉጓ ትሬዲንግ ከኮሪያ ነው። እንግዲህ የቢዝነስ አይዲያዎችን የሰርቪስ ቢዝነስ ነው። ሰርቪስ ቢዝነስ አይዲያዎችን ይዘን የመጣነው ከኮሪያ ነው። ድርጅታችን ትሪፕ ሼር የሚል የትራንስፖርት አገልግሎት ይሰጣል። ዴዚግኔትድ ድራይቨርስ የሚል ሾፌሮችን ዴሊቨሪ ማድረግ አገልግሎት ይሰጣል። ሶስተኛ ሮኬት ዴሊቨሪ ይሰጣል። እና ሰፊ የአገልግሎት ዘርፍ ላይ ነው እየተሰማራን ያለ ነው። እንግዲህ ጠጥቶ ማሽከርከርን የሚያመጣውን የትራፊክ አደጋ፣ የንብረት፣ የሰው እሱን ለመቀነስ ብሎም ለማስቆም እንግዲህ ከአዲስ አበባ ትራፊክ ማኔጅመንት ጋር ነው አብረን የምንሰራው በዚህ ጉዳይ ላይ። ሹፌር ዴሊቨር እናደርጋለን። አፕሊኬሽን አለን። በአፕሊኬሽን እንጠራለን። 6017 አለን። እኛ ኃላፊነቱን ወስደን ስለ አንድ የመኪና ባለቤት ቁልፉን ለእናንተ ሹፌር ሲያስረክብ ምን አይነት ሪስኮች መኪናውን የሆነ ነገር ቢያደርግ ራይት፣ እሱ ነው አሁንም እየተጠየቅን ያለ ነው። እንሰጣለን ሰርቪሱን። መጋቢት ላይ ነው ላውንች ያደረግነው እንደነገርኳችሁ። ግን እኛ ሀገር ላይ አልተለመደም ይሄ ነገር እና እንዴ እኔ መኪናዬ ቁልፌን እንዴት ነው ለማላውቀው ሰው የምሰጠው ነው። አንደኛ ሹፌሮቻችን እኛ በብዙ ስክሪን ነው የሚያልፉት። እንደውም ኮምፕሌንት ተደርገናል። በብዙ ስክሪን ነው ጋራንቲ ያላቸው ሾፌሮች ነው የምንቀጥረው። መንጃ ፈቃዳቸው እያለን እንፈትናለን፣ እናሰለጥናለን። በስነ ምግባር እና በቃ የሆነ የምንመርጥበት የራሳችን አለን። ሁለተኛ ካሜራ ዌር አድርገው ነው የሚሄዱት። ካሜራ ይዘው ነው የሚሄዱት። ካሜራ ይገጠምላቸዋል። ያ ካሜራ ዌብ ካሜራ ነው። ኦን ያደርጉታል። እዛ ውስጥ ያለውን ነገር እኛ እናያለን። የሰውየውን ፐርሰናል ላይፍ ለማየት ሳይሆን ኮምፕሌን ሲመጣ ኢፍ ኮምፕሌን ከመጣ ያ ካሜራ ለእኛ ኤቪደንስ ነው። ሾፌሩ ማውጣት አይችልም። ሾፌሩ ማየት አይችልም። ዴሊት ማድረግ አይችልም። ካሜራውን ማለት ነው። ከዛ ውጭ ትኩስ ምሳቃ ከሚስት ወደ ባል
እንደምታደርጉ ትኩስ ምሳቃ ከሚስት ወደ ባል እንግዲህ ከባል ወደ ሚስትም ሊሆን ይችላል። አይታወቅም። ስለዚህ ማንን ነው ዛሬ የምናሳርፈው? ምን አይነት ፊልድ ላይ ነው ወይ ምን አይነት ስራ ላይ ነው የምታስቀምጪን? እስኪ ነገር ይልና አስፋው እንዲያሳርፍልን ምን ፈልገው የታክሲ ሹፌራችንን ነው። ትሪፕ ሼር የሚሰራ ሹፌር አለ። እሱን እንድታሳርፍልን እንፈልጋለን። ትሪፕ ሼሪንግ ማለት ነው። እሱን እንድታሳርፍልን እንፈልጋለን። ትንሳኤ ደግሞ ሁለት ስራ አለ። ዛሬ ቡክ የተደረገ ሁለት ስራ አለ። ከጋራጅ መኪና ፒክ ታደርግልን አለ። ለማታ ደግሞ ቡክ የተደረገ ሌላ ስራ አለ። እንግዲህ ዩኒፎርም መልበስ አለባችሁ። ቁልፍ ትረከባላችሁ። አሰራሩን ከነሱ ትረዳላችሁ። መልካም የስራ ቀን ይሁንላችሁ። እናመሰግናለን። እኛም እናመሰግናለን። ደምን አለ ሰላም ነው አለን። እሺ ነው። ኦኬ ኦኬ። በጣም ነው ማመሰግነው። እሺ እንገናኛለን በኋላ። እንግዲህ ሻይ ቡና ውሃ ጠጣ። እረፍት ሰጥተናል። እሺ ባይ። ሄሎ ወኪል ጤና አስጥልኝ። ወኪል ኦኬ አለ አለ። እሺ መነሻየት መነሻየት አይደለ የተጫወትን ነው እንደዚህ ቤተሰብ ያረጋል። እኔ ግን ደስ ያለኝ አስፋው ወኪል ኢትዮጵያዊነት ባህልን ያመጣ ነው። ምክንያቱም የማይተዋወቁ ሰዎች ፍቅር አድርጎ በአንድ ቤት ውስጥ እየወሰደ ነው። ልክ ነው። ተዘጋግተው የሚሄዱት ነው በታክሲ ላይ። አዎ ወኪል ግን ሲሄዱ በቃ ኮስት ሼር ስለሚያረጉ ጥሩ አይነት እንትኖች ይመጣል ብዬ ፍቅር ይመጣል ብዬ ገምታለሁ። በትክክል በትክክል። አዎ መኪኖቻችሁ ድሎትም አላችሁ። ምን አላችሁ? ድሎት አላችሁ? ያው አዎ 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 ዱለት ያላቸው እኔ ፈልጋለሁ እኮ የሚበላ ነገር። እዚህ ጋር ናችሁ? በጣም እናመሰግናለን። መንገዳችሁ እሺ። ወደ 12 ኪሎ ሜትር መታችኋል። እንግዲህ መነሻ 25 12 ለአራት ላካፍላችሁ። ለአራት አካፍል። ኦኬ በጣም በጣም ቆንጆ ነው። በጣም ነው የማመሰግነው። እኔም አመሰግናለሁ። በኢትዮጵያውያን ተደራሽነቱ አመሰግናለሁ። እግዚአብሔር መልካም ቀን ሰላም ደህና ዋላችሁ። ውጭ ነው የቆመ? እዛ ነው መኪናው። መኪናው ሬዲ ነው። አንተ በምትፈልገው መልኩ ሁሉም ነገር ተስተካክሎ አልቋል። አሁን ይዘሜል ብቻ ነው። ይሄ ቁልፍን ተረከብ። ይሄው ደረሰኝ። እናመሰግናለን። ዚስ ኢዝ ኦፊሻሊ ፔምፕ ነው የሚሉት ነጮቹ። ዛሬ ወኪል ሹፌር ነኝ እንግዲህ። በሩ ተከታተል። ዛሬ ወኪል ሹፌር። እስቲ ምን ይመስላል ሹፌሩ? ደህና ነው? ለወኪልነት በቅቷል። አንዳንድ ነገሮች ከመጡ እቺን ካሜራ ዱቅ እናርግና ያለውን ነገር ክርስርስርስ አርጊ ለባለቤቱ እንካ እንካ አሏል።
ሄሎ አቤት አቶ ሬዌ አዎ ተረክቤያለሁ መኪናውን ተረክቤያለሁ አሪፍ ነው ደረሰኙ አልቆሎታል አልፋ አዎ ይዤ እየመጣሁ ነው አሁን እንትን ጋር ነኝ ሀውለታው መስቀለኛው አለ አይደል አዲሱ ስቴዲየም እሱ ጋር ደርሻለሁ በአቋራጭ በዚህ በአትላስ አድርጌ ይመጣል ወሎ ሰፈር አይደል ያሉ አዎ ወደ ውስጥ ያስገባል ኮብልስቶን ዋጋ ጋሼ ልበል እርሶ ልበል ማን ልበል እንዴ እሺ ብሮዬ እሺ አባቴ እየመጣሁ እሺ አቶ ሮቤ የት ነው ደርሻ አቶ አትበለኝ አሉኝ ለክ እሺ አሮብዬ እሺ የቱ ጋር ነው ውስጥ ነህ እሺ እሺ መጣ እንዴ ነው እሺ ሰላም ነው እንዴ ነህ አዎ በደንብ አረጋግጣል ቼክ አርጋል ሁሉ ነገር ሴፍ ነው ካሜራውንም ኦፍ ላድርግ ሁሉም ነገር ሪከርድ መደረግ ስላለበት ነው እሺ ያው ደረሰኝ እና መሰግናለን ያው ቁልፋንም ሳኒታይዝ አርጋለሁ ለማን እሺ እናመሰግናለን እንግዲህ እናመሰግናለን እሺ ምንም አይነት ችግር ካለ ምናልባት 6017 ላይ ደውለ ሰርቪስ ማግኘት ትችላለህ እሺ እናመሰግናለን እኛም እናመሰግናለን እሺ መልካም ወደ ወኪል ትራንስፖርት በሰላም መጣችሁ ወዴት ነው ወደ ቴክኒኮ በኪሎ ሜትር 13 ብር ነው መነሻ 26 ብር ነው ግሪድ ሼርት ካፍላላችሁ ማለት ነው አስፋዉ መሸሻ ባላሉ ደህና ናችሁ? በጣም አመሰግናለሁ። ኦኬ ኦኬ ፕሮግራማችሁ በጣም ደስ ይላል በጣም አሪፍ እንከታተላለን አስፊ በጣም ዛሬ አረንካሊ ጋር ኦ ቴንክ ዩ እሺ እግዚአብሔር ይመስገን ይመቻላል አረ በጣም ወኪላው እንዴት ነህ ሰላም ነው ሰላም ነው አለን ልጅ ቦታ አድርሰኛለን ምንም ችግር የለም እሺ ሰላም ነህ ሁሉም ሰላም ነው አዎ ይመስገን ፈጣሪ ይሄው አስተማማኝ ሹፌር ነኝ ምንም እንዳታስብ እሺ ይሄው ካሜራም አብርቻለሁ እሺ ኦኬ እሺ ለደንነት ብዬ እሺ አባቴ እንግዲህ በተማማኝ የሹፌር እጅ ላይ ነው ያሉት እርሶ ልበል አንተ ልበል አባቴ አረ ችግር የለውም አንተ ብለ ብቀጠል ይሻላል ወጣት ባለ ሀብት ትመስላለህ እንዴ ምን ባለ ሀብት አለ ብለህ ምን ባለ ሀብት አለ ብለህ ነው የት ነው ሜዶ አልከኝ አባቴ እድናሙ ጀርባ አንድ ቤት አለና እዛ ትንሽ መጠጥ ልጠጣ ነበርና ለዛ ነው
አንተ ጋር ሜደውልኩት። አይ ደስ ይላል። ለቀማምስ ነው? አይ ተወሰነስ። አይ አይሻለም ትንሽ ፈታ ማለት ይሻላል። ግድ ነው ግን ስትጣ እየተነቀከ ያውኑ ነገር አስቸጋሪ ነው ጊዜው። ባለቤት ቤተሰብ አለ ወይ? ጓደኞች ምን አሉ? ሁሉም ነገር ድስት ሁሉ አለኝ ቤት። ትንሽ እኮ ይሄ ስራ እኮ ቢዚ ያደርጋልና ከጓደኛም ከቤተሰብ ጋርም አይደል ትንሽ ጋር ራቅ ያደርጋል አይደል? አዎ እንዴ ግን ጥሩ ነው። አነዳደም እንዳዩት እኩል አይደለም እንደ ወጣትነት ተመችቷል? አዎ ጥሩ አነዳድ ነው። ሰዴ ወጣት መስዬ ነው እንጂ እኮ። ኦኬ በሰል ያልከና? አይ መጠጥ። ኦኬ አይ ጥሩ አይ ጥሩ ላይ ነው። አዎ በስትሮ አርገው አርገን ወድሜ ነው ጨረስኩት። ግን አመስልም ካስፋው ጋር ያየዋልኩ ምን ሆነ አላስፈሽ እኮ እንደኒ በስትሮን እድሜ ከኔ ምጥጥ ያረጋል። እኔ እኮ የት ነው ማቀላ አለ ስታየው ራሱ ወዙ አላማረብም የሱ። አዎ ስትሮ ግን እኔ የት ነው ማቀላ አለ ለካ ካስፋው ጋር ነው እንደምሰራው። አዎ ከኡድን በኢቢኤስ ትንሽ እረፍት የሚባል ፕሮግራም አለና እዛ ላይ ሰራተኞችን ምናሳርፍበት ሰዓት ነውና ዛሬ የወኪል ሹፌር ሁለት ሰዎችን እሱ ሌላ ቦታ የቴክር ያረገ ነው እየተንከባከበ ነው ካስተመሮችን እኔም ደግሞ አንተን እየተንከባከብኩ እንበትፈልገው ቦታ ይወስጂ አዶባ አረጋለሁ ማለት። አይ በጣም ደስ ይላል እንደዚህ ህብረተሰቡ ማገልገል ማለት እንደዚህ የሚያለፉ ስራዎችን ውስጡ ገብታችሁ እንደዚህ በማየት ለህብረተሰቡ ጥሩ ነገር እንታይ ግድ ይላል። ጥሩ ነው ጥሩ ነው አይደለ? አይ በጣም አሪፍ ነው ልጅዋለሁ ወደርኩህ። በዚህ ጋር በስተቀኝ ነው። አዎ በስተቀኝ እሺ ያው እንግዲህ አድርሻለሁ። አዎ ያው አልጋበስኩም እንግዲህ ያው ሹፌር ነው ብያለሁ። አረ እንዴት ቀለ ሁለታችንም ከተጣጣንማ ገደል። አዎ ቴንክ ዩ ችግር ራስን ጠብቅ አለው። ደውልልኝ ስጨርስ ደውልላለሁ። እንዴ ግድ ነው ደውልላለሁ ጠብቃለሁ ችግር የለም አለው። እንዴ መጣ እንዴ ታላ እንዴ አመሽፈባ? አረ ችግር የለም ወደ ላይ አድርሰ ሌላ። አረ ወደ ቤት ወደ ቤት። አይ በቃ በቃኝ ወደ ቤት ቤት ይችላል። ጥሩ ናችሁ አይደለ? በደወልኩበት ሰዓት ነው የመጣችሁ። ተመችቷል? ደሞ ስልክ ቁጥሩን ዘበራረኩ መሰለኝ 6017 ነው። አዎ 6017 አድርጌ መጣልኝና ደው ስልኬን ሰጥቻል ነበር። አዎ ጤና ይስጥልኝ። ጤና ይስጥልኝ። እንደምን አላችሁ? እግዚአብሔር ይመስገን። እንደምን አላችሁ? ደህና ነሽ? ደህና ነኝ። ስራ እንዴት ነበር? ልነግርሽ በጣም አድካሚ ነበር። በጣም አድካሚ ነበር። በጣም አድካሚ ነበር። እዚህ ላይ ከህንድ እስከ እብድ ነው የሚያጋጥም። ከህንድ እስከ እብድ። እውነቱን ነው። በእውነት አንተ እኮ አትጠገብም። እብድም አጋጥሟቸዋል። ህንድም እብድም። ምን ያላጋጠመን ምን ያላየነው ነገር አለ? አንዳንዱ ወረኛ ደግሞ አለ። ወሬው በቃ ያቆስላል ያቆስላል። ደከም ያረጋል። በዛ ላይ ፀሐዩ አዎ ቀን ነበር ደግሞ ስራው። አዎ በጣም በጣም ግን እዚህ ጋር ፊድባክ አለ። ሁሉም ከስተመሮች ዛሬ እናንተ ያገለግላችኋቸው በጣም አሪፍ ነው ያሉት። በጣም አሪፍ ነው ከስተመር ሰርቪሳቸው፣ በጣም አሪፍ ነው አነዳዳቸው፣ አሪፍ ነው ብለዋል። በጣም እናመሰግናለን። እኔ እኮ አነዳዳ ታውቃለህ፣ ልጅ ሆኜ ፓይለት ነበርኩ። ፓይለት ነበር ካለ ልጅ ሆኜ በጣም እናመሰግናለን። አስፋው ትንሳኤ ኢቢኤስ እሁድን በኢቢኤስ በጣም እናመሰግናለን። ምሳቃ ለማድረስ ይቻላል ትንሽ ይከፋል። ለሚቀጥለው ምሳቃ ላይ ምሳቃ የሚያደርሱትን ደግሞ ታሳርፉልናላችሁ ማለት ነው። በሚገባ በሚገባ እየቀመስ እንደዚህ እያደረጋችሁ እናመሰግናለን። ይኸው ቁልፉ እናመሰግናለን። መኪናውን አስረክ በጣም ነው የምናመሰግነው ስለነበረን ፊድባክ በጣም እናመሰግናለን። እናመሰግናለን። ስለዚህ ያንተም ታሪክ መኪና ውስጥ እንዴት እንደነዳው እዚህ ላይ ሊታይ ነው ማለት ነው። የምሳው ላይ ምንድን እናደርገው? የምሳውማ የለም ቢኖር አያስፈልግም። በጣም እናመሰግናለን። በጣም በጣም ነው የምናመሰግነው። በሾፌሮቻችን ስም፣ በወኪል ሾፌር ስም፣ በሀንጉጓ ትሬዲንግ ስም እናመሰግናለን። እኛም ምስጋናውን ተቀብለናል። እንግዲህ እኔ የትንሽ ዘና አፈታል ለቀቅ ማለት ፈለገ አንድ ሁለት ይቻላል። ስለዚህ አንተ ወኪል ሹፌር እሺ። ግን መኪናው ስለጠብቅ ነው መኪናው ሰው እየተጣጣፈኛል። ድሮም ልጅ እኮ መኪናው ስለ ቁጭ እሱ ነው። በፈለግከው ሰዓት ጨርሰህ አንተ ብቻ 6017 ላይ ደውልልኝ። 60
17 ፍትለከ ብዬ ነው ማለት የምሬ ነው በጣም አሪፍ በጣም አሪፍ ሁድን በቤስ ይከተላል አብራችሁ